ለአባቴ ነው መጠየቅ የምፈልገው ማለት ነው። እና ያን የሚሰራው ነበር ምናምን ግልጽ አድርጌ መናገር አለብኝ ማለት አንተ ችግር አለው ሀራም ነገር ከሆነ ወይም ከክብር ጋር የሚያያዝ ነገር ከሆነ በውስጥ ጠይቅኝ። ክብር ጋር የሚያያዝ ነገር አይደለም እሱ፣ ግን የሚያደርጋቸው ነገር ነበሩ ማለት ማለት አባቴ መንደር ላይ ካሉ ሰዎች አለው የሚባል አባት ነው ማለት ነው። ብዙ ነገር ያገኛል፣ በቃ ታም የሚባል አባት ነው። ግን ደግሞ እናቴ ብዙ ልጆች አሏት፣ ግን በልጆቿ በንብረት ምናምን ሳይሆን በልጆቿ ሁላ ማዘዝ አችልም ማለት በንብረት ምንም የምታገኘው ነገር አልነበረም ማለት ነው። እኔ ደግሞ ትምህርቴን ትቼ እሷን ለመርዳት ብዬ እዚህ ሀገር መጥቼ ነበረ። ከመጣ በኋላ ደግሞ የባሰ እንደባሰበት። እኔ ብር የምሰጣት በሰው በኩል ነበር። እኔ ብልክላትም ወላይ መጀመሪያ እንደመጣው በእሱ ስም ልኬ እንደማይሰጣት አውቃለሁ። ግን ይሄን ያክል ብር ለእሷ ስጣት ስለው ሊሰጣት ፈቃደኛ አይደለም፣ የባሰ እንደው ባሰበት አለች ማለት ነው በስልክ ስጠይቃት። ከዛ በቃ እንደዛ ስትለኝ ባክስቴ በኩል አድርጌ መላክ ጀመርኩኝ። እንደዛም ሲሆን ባሰበት፣ በጣም ረበሸ። ሲረብሽ ጊዜ ደግሞ እኔ በቃ ማዘር አንቺን በስነ ስርዓት ማስተዳደር ካልቻለ እኛም ሰርተን የሆነ ነገር አድርገን ሰላም ካልሰጠ የሆነ ወጪም ጠይቀሽ ሰላም የማይሰጥሽ ነገር ከሆነ በሰላም በቃ ተለያዩ አልኳት። ከዛ ሰዓት እሷም ደግሞ በቃ እሺ ችግር የለው ምናም ብላ ማለት የሆነ ጊዜ መታት እና ከቤት ወጣች ሄደች ማለት ነው። ሄዳ ወደ ወንድሟ ጋር ሄዳ ፍርድ ቤት ሄደው ተጠያየቁ። ሲጠያየቁ ደግሞ እኔ ጋር ደወለ እሱ ማለት ነው። አንቺ ነሽ እንደዚህ የምታደርጊው እንጂ እሷ ከዚህ በፊት የፈለግኩን ባደርጋት አትወጣም ነበረ ሲለኝ ያለውን ሀቂቃ ነገርኩት ማለት ነው። ለምንድን ነው እንደዚህ እንደዚህ የምታደርገው ማለት በሀይለ ቃል ተናግሬው ማለት ነው። እስከ መቼ ነው እንደዚህ የምታደርገው? ተዋልኩ አተውም። እኔ ብር ስጣት አልኩ አልሰጣትም። እኔ ምን ማድረግ አለብኝ? አዎ ብያታለሁ ምናምን አልኩት አልኩትና በጣም ብረብሻ ተነሳ። ከረብሻ በኋላ ደግሞ ህርቅ ተብሎ ገባ ማለት ነው። ፍርድ ቤት አንድ ወር ሲቀረው በጣም ብዙ ሰዎችን ልኮ ያው ንብረት ምናምን ነገር ስላለው እዛ ፍርድ ቤትም ሰዎችን እንዳለ ይዞባታል ማለት ነው። እንደገና ሰፈርም ላይ ደግሞ በጣም ብዙ ሽማግሌ ላክ የፈለገችውን ነገር አደርጋለሁ ሲል እሺ በቃ ከተስተካከለ ግቢ አልናትና ገባች። ከገባች በኋላ ራሱ አሁን ብሶበታል። ምንም የሚሰጣት ነገር የለም። ልጆቹ እንኳን ትምህርት ይማሩ ነበር ከዚህ በፊት ልጆቹን ሁላ ከልክሏቸዋል ማለት ነው። እኔ ምን ማድረግ አለብኝ ማለት እሱን እንደዚህ ታደርጋለ ምናምን ብዬ በሰው ቢናገር ለሰውን ብናገር ምን ችግር አለው? እንደገና አልደውልለትም ቆይተዋል። ከረመዳን በፊት ራሱ እንደዛ ሲለኝ በቃ አናደደኝና አልደውልም ሁላ። ጥያቄውን እስኪ ከመጨረሻ ላይ ምንነበረች ጥያቄውን ብቻ እሱ ማዘር እናቴን ይበድላታል፣ ልጆቹንም ይበድላል ይማታልም ማለት ነው። እና አሁን እኔ እሱን እየደወልኩ ማለት ለሰዎቹም እንደዚህ እንደዚህ ያደርጋል ብዬ በግልጽ ብናገር እና እሱን በደወልልኝ ሰዓት ብሳደበው ችግር አለ ወይ ነው። እንደገና እኔ ያላር ነገር ይለኛል አይቻልም። ስለ እርሱ ለሰው ማውራቱ ምንድን ነው ጥቅሙ? ምንም ጥቅም ማለት ለሚያካክሉ ሰዎች ማለት ለወንድሞቿ፣ ለአጎቶቿ ምናምን እንደዚህ ነው የሚያደርጉት ይመክሩት ዘንድ ይሄን ነገር ጉዳይን ያውቃሉ አይደል? ዘመዶች እስካሁን ነው። ስለዚህ እንዲስተካከል ዘንድ መምከር አለብሽ። ብሰድበው ምን ችግር አለ አይባልም። በፍጹም አባት የፈለገ ቢያጠፋ እናትም የፈለገ ብታጠፋ አይሰደብም። አላህ ቁርአን ላይ ምን ይላል? ፈላ ተቁል ለሁማ ኡፍ ይላል። አደራ ወላጆቻቸውን ኦች ኦፍ የሚል ወይንም በእኛ እጅ ብላቸው እንኳን እንዳትናገሯቸው ብሏል። ደችን ቃል እንኳን አስጠንቅቋል። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪም፣ ለዘብተኛ ለዘብ ያሉ ቃላቶችን ለስለስ ያሉ ቃላቶችን ተናገሯቸው ብሏል። ምከሯቸው፣ ዳዕዋ አድርጉላቸው። አባትሽ እንደማየው ከሆነ እናቱን ማነው ሚስቱን እንደዚህ እንትን የሚል ከሆነ ሀቋን የሚገፋ ከሆነ ስለ ድን ያለው ግንዛቤ አነስ ያለ ይሆናል ብዬ አስባለሁ። ስለዚህ አንቺ አስተምሪው፣ ምንጠሽ መገኘት አለብሽ። ረጋ ብለሽ ቀስ ብለሽ አባዬ ለምን እንደዚህ አታደርግም ብለሽ መንገር ያለብሽን ነገር መንገር። የሚመክሩት አካሎችን ከቤተሰብ መላክ እንጂ መሳደብ እና ይህን ያክል ጠንካራ አቋም በባት ላይ መያዝ ማለት ለእነሱ ስራቸው ምንድን ነው ብለው ያለውን ነገር ይጠይቁናል ማለት። በፍርድ ቤት ደረጃ ድሮም አንድ ሁለት ሶስትም ሄደዋል በፍርድ ቤት። ግን ፍርድ ቤት ሲካሄድ የሆነ ነገር ያደርጋል ትገባለች ማዘር፣ ስትገባም ደግሞ ሰላም የለም። አሁን ደግሞ ልጆች ሁላ እንዳይማሩ ምናምን እያደረገ ነው። እሷ ደግሞ ማስተማር አትችልም። ልጆች የሚማሩበትን መንገድ አድርጉ እናንተ ከእርሱ ጋር ያለውን ከአባታቸው። እኔ ደግሞ ብር ሲሰጥ
ደፍተር እስክሪፕቶ ሲገዛ ማን አመጣው ከየት አመጣሽ? አፊዛና ሲባል ደግሞ በጣም እኔን ይሰድበኛል ማለት ነው። አንቺ ነሽ ወይ የምታዥበት ለኑር ይለኛል። እንድማሩ አይፈልጉም አይፈልግም አባቶች ነው አይፈልግም በጭራሽ። ሙሉ ደፍተር እስክሪፕቶ ምናምን በጣም ብዙ ልጆች ናቸው ማሻላ ደፍተር እስክሪፕቶ ሁላ ገዝቼላቸው የገዛሁትን ዩኒፎርሙ እንኳን እንደቆራረጠው ነው የተናገረችኝ። ማለት እኔ ምን ማድረግ አለብኝ? አንቺ በኑሮ የማዘ ልጆቹ በስርዓት ትምህርታቸውን የሚማሩበት መንገድ ማመቻቸት ነው። እርሱ ጋር እንደዚህ ከሆኑ እናታቸው ወይም አጎታቸው ካሉ ምናምን እንዴት ቤተሰብ ጋር እንዲማሩ ማድረግ ነው። ሰውየው እንዳይማሩ ልብሳቸውን የሚቀድ ከሆነ ደብተራቸውን የሚቀድ ከሆነ የጤና ይመስለኝ። በነገራችን ላይ አስቀሩበት ከቻላቸው እኮ ቁራን ቤት ተብለን ነበረ። ቁራን ሳይሆን አሁን እሱ የሆነ እንደ እንትን ያደርገዋል ማለት አሁን እንደ ሀብታም ሳይሆን እኔ ባለኝ ነገር ሁሉንም ነገር ማድረግ እችላለሁ ብሎ ያስባል ማለት ነው። በቃ እንደዛ ማድረግ እፈልጋለሁ እኔ ካለ ተይ፣ እርሶ ይግዛላቸው። አንቺ ገዝተሽበት የሚናደድ የሚቆጣ ከሆነ እርሱ ይግዛላቸው ካለው እና እኔ ነኝ ማድረግ የምፈልገው ካለ እርሱ ሀቅ ያለው በዚህ ይግዛላቸው። ተይ፣ አንቺ ከእርሱ ጋር ያለሽን ትስስርና ግንኙነት ለማሳመር ሞከሪ። ከልጁ በተመለከተ እኔ ልግዛ ደብተር፣ እኔ ልግዛ ልብስ ካለ ካላስ ይግዛ። ኧረ አይደለም ገዛለው ሳይሆን እሱ አሁን ሲጠየቅ ቁርአን ቤት እንውሰድ የጤና አይደለም ማለት የሆነ ቤት እንደሚሄድ ይነገራል። በራሱ ማፍ ነግሮኛል። እዚህ ጋር መናገር ባይጠበቅብኝም ማለት ነው። እዛም ቤት አትሄድ። ሲቀጥል ደግሞ በቃ እኔ ከፍዬ ቁርአን ቤት ላስገባህ ብዬ ስለው እኔ የጤና ችግር የለብኝም ምናምን ይለኛል ማለት ነው። ግን የጤና ችግር እንደው ሁሉም ሰው ተናግሯል። በፍርድ ቤት ብዙ ነገር አድርጎ ፈርሞ ነው ያመጣው። ሀታ የሚናገራቸው ቃሎች ማዘርን ምንም ነገር ማድረግ አችም ከኔ መካፈል ማችም እንደው ደምሽን ነው ማፈስሽ ምናምን ነገር ይላታል። ኃይለ ቃል ይጠቀማል። አሁን እኔ ጥያቄ ምንድን ነው እሷን እንደዚህ የሚላት ነገር ከሆነ እኔ ብር ከፊ የሚፈልገውን ነገር ማለት ነው ለክርክር የሚፈልገውን ነገር ሁሉን ነገር ወጪ ባረግ ችግር አለው ወይ? ክስ ጀምረው ሰዎች እያስፈራሩኝ ነው ማለት ነው። በአባትሽ እንዴት ወጪ ታደርጊያለሽ? ከሆነ አስታርቂ አሉኝ። ማስታረቅ ብዙ ሺ ጊዜ የሚታረቅበት መንገድ ካለ እና የሚስተካከልበት መንገድ ካለ መልካም። እንዳልሽው ግን እገልሻለሁ ምናምን የሚል ይዘት ከሆነ ሴት ልጅ ባሏ እንዲህ አይነት ቃላቶችን የሚጠቀምባት ከሆነ እና የሚሰድባት የሚዘልፋት ከሆነ እርሷንም የግድያ ዛቻ የሚዘት ከሆነ ይህን ሰው የፍች መጠየቅ ይቻላል። በሰላም ይኖሩ ዘንድ አላህ ቁርአን ላይ ምን ብሏል? ፈኢምሳኩም ቢማዕሩፍ ነው ተስሪሁም ቢኢሕሳን ይላል። ሴቶችን በመልካም ያዟቸው ሚስቶቻቸውን። በመልካም መያዝ ካልቻላቸው ደግሞ በሰላም ተለያዩዋቸው ይላል። ግልጽ ነው። ሰውየ ሚስቱን በግድያ የሚይዝት ከሆነ የሚሰድባት፣ የሚዘልፋት፣ የሚያንቆርሻት፣ የሚደበድባት ከሆነ ይህ ፍችን የሚያስጠይቅ የሆነ አሳማኝ የሆነ ሸሪዓዊ ምክንያት ነው እኮ። ያ ነገር ሲጠየቅ ደግሞ በቃ አስተካክላለሁ ብሎ ነው የሚለው። እዛቻውን ሁሌ ነው። በቀደም ሁን እኛ ሰፈር የሆነ ሰውዬ ልጁን ምናምን ገድሎ ነበር ማለት ነው። ከዛ እሷ እንዴት ልጁን ይገድላል የተጣላው ከሚስቱ ነበር ሁላ ስትለው ለአንቺ ማይቀርልሽ ምናምን የሚል አይነት ነገር እንደገና በቃ በጣም ብዙ ሆን ኃይለ ቃል የሆነ ነገር ምናምን ነገር ይናገራል። ብቻ አላቅም ላለውም ደግሞ እዛ ጋር ሄዶ ምናምን ጠበቃ እየገዛ ምናምን ምንም ነገር ፍንፍን ያኔ የሆነ ቦታ እንኳን እንዳትንቀሳቀስ ነው የሚያደርገው። ማለት አሁን እኔ የሁሱ ለአንተ ያለኝ ጥያቄ እኔ ባለኝ ሀቅም ያለኝን ነገር ለፍርድ የሚወጣ ማኒ ወጪ ባደርግ ችግር አለው ወይ ነው። በሰላም እንደገለጽሽው ከሆነ ሰውየው አልኩኝ እኮ ሚስቱን የሚመታት ከሆነ በተደጋጋሚ የሚሰድባትና የሚዘልፋት ከሆነ ክብሯን ዝቅ የሚያደርጋት ከሆነ በዚያ ላይ እንዳልሽው ከሆነ እገልሻለሁ እያለ የሚዘትባት ከሆነ ተመክሮ ተገስጾ በቤተሰብ በእርሷ በልጆቹ ተመክሮ እምቢ ካለ ይህንን ፍቺ መጠየቅ ይቻላል። አሳማኝ የሆነ ሸሪዓዊ ምክንያት ነው። ግልጽ ነው አይደለም? ያ ኸላስ። እና ልጆቹም በሰላም ያድጉ ዘንድ እንዲህ እየተረበሹ ማድረግ የለባቸውም። ለአእምሮ ችግር ካለበት ልጆቹም በሰላም እናታቸው ታሳድግ ዘንድ ይደረጋል። መቻል ያለበትን ግዴታውን የልጆቹን የማሳደጊያ እየቻለ ማለት ነው። በተለያዩ በኋላ ቢሆን ግልጽ ነው አይደለም? ይህ ነው ኸላስ። እሺ፣ እኔስ ባልደውልለት ሰላም ባልለው ረመዳን ራሱ ሰላም አላልኩትም። ምንም ያልኩት ነገር የለም። አሞት ራሱ አልጠየቅኩትም። ችግር አለው ባልደውልለት? ምን ባልለት ደወል አለብሽ። አባት ነው የፈለገ ቢሆን ችግሮች እንዳሉ የሆኑ ወላጅ ነው። ለእርሱም አትደውዩ መቼ እንደሆነ ታውቂያለሽ። በቃ ከዚህ በኋላ አልፈልግሽም እንዳትደውይልኝ፣ እንድትደውይልኝ አልፈልግም እኔ ራቅኝ ካለ የዛኔ አዛ አታደርግ እያለ ኸላስ። እንደዚህ ካለ በኋላ ማንኛውም ሰው ቢሆን ዝም ልትል ትችላላችሁ። ከዚያ ውጭ ግን ሰውየው
በተጣላችሁበት ምክንያት ሰበብ አድርገሽ ወላጆችሽን መዝጋት አግባብ አይደለም። የጸቡ እንዳለ ሆኖ በመካከል የሚፈጠረው ነገር እርሱን መዝጋት የለብሽም። ማናገሩ ደውልለት፣ ስለ እርሱ ምንነት መልካም ነገር አድርጉለት የቻላችሁ ታል። በዛ ላይ የምመክራቸው ነገር አስቀሩበት፣ ሰውየ በተደጋጋሚ ቁርአን አስቀሩበት። አሳማውን በማሽን ብለው እንዶሚ ሲሰሩበት ማለት ነው። አሁንም አልተወኩም እየበላሁት ነው። እንዴት ነው ያ ትክክል ነው ወይስ? ወላሂ የአሳማ ስጋ ካለበት አይቻልም። የአሳማ ስጋ ካለበት ወሬ ነው ብዬ ነበረ፣ ግን የሆነ ሰዓት ላይ በደንብ በቪዲዮ ማሽን ላይ አሳማውን እየቆረጡ እንዶሚ እያደረጉ ታየሁ። አሁንም እየበላሁት ነው፣ ግን ደስ አላለኝ። ይቀራል አለ የበላሽ አልጠይቅም። እሺ የአሳማ ስጋ አይቻልም፣ እንደ እስልምና የአሳማ ስጋ አይቻልም። ስለዚህ በእርግጠኝነት ይሄ ነገር ያሳማ፣ አንድ የመረጋጋት እድል ስጭ ለምናገር ልጨርስ። ሹክረን አመሰግናለሁ። ያሳማ ስጋ ካለበት መብላት አይቻልም። አላህ ስብሓነሁ ወተዓላ በግልጽ ቃል ከልክሏል። ግልጽ ነው አይደለም? ምን ይላል? ፊ ሱረት ልማኢዳ ላይ ሑሪመት ዓለይኩም ልመይታ ወደም ወለሕመ ልክንዚር ይላል። በእናንተ ላይ ደም መጠጣት እርም ተደርጎባችኋል ይላል። ደም መጠጣት አይቻልም። ህፃን እያለን እንጠጣዋል። እዚህ ቁስል ካለ እንትን ካለብን ምንድን ነው የሆነ ነገር ውድቅ ካለ አይቻልም። የራሳቸውን ደም ቢሆን የምንም አይነት የእንስሳትን ቢሆን ደም መጠጣት ክልክል ነው። ወለሕመ ልክንዚር የአሳማ ስጋም መብላት አይቻልም፣ አይፈቀድም። ስለዚህ የአሳማ ስጋ ካለው ምንም አይነት ቦታ ላይ ያን ነገር መጠቀም አይቻልም ማለት ነው። በምን እርግጠኛ ነው የሱ ስጋ መሆኑ ማለት ነው? አንቺ እኮ ነሽ አልሽው፣ ሲሰሩበት አየሁኝ እኔ። እርግጠኛ ነው አየሁ በቪዲዮ ነው ያኔ። እነሱ ለቪደንት ብሪዮን ይችላል እኮ ካለበት ክልክል እንደሆነ እንግርሻለን። ራስ ጠይቀሽ ራስ ታፈርሻለ ማለት በጣም ስለምወድ ነው አለ የሚለው ነው በጣም ያኔ ወላሂ በይ ተወጃለሽ። ሌላ ስምቶች ምግብ ምንድን ነው እስኪ ንገሪ። እሺ